ሰላም ሰላም ጤና ይስጥልን ዛሬ በክፍል 11 ተመልሰን መጥተናል። የዛሬው ደግሞ የሚሆነው ስለ ፉተር እና ቶፕ ባር ላይ ስላሉት በተኖች እና ስላሉት ሌሎች ሶሻል አይከኖች ምናምን አሉ ስለነሱ ነው የምናየው። ስለዚህ በቀላሉ እንደተለመደው ወደ ብሎገር ዳሽቦርዳችን እንሄዳለን። ብሎገር ዳሽቦርዳችን እና ዌብሳይቱን የብሎገር ዌብሳይቱን እየሰራንበት ያለው ላይ እንሄዳለን። እና ቀደም ቶፕ ባር ያልኳችሁ እነኚህ ከላይ በጥቁር ባክግራውንድ ያሉት ማለት ነው። እዚህ ጋር ሃይፐር ሊንኮች አሉ፣ ሆም አባውት አስ፣ ኮንታክት አስ ምናምን የሚል እና እዚህ ጋር ሌሎች ሶሻል አይከኖች አሉ። ከዚህ በፊት ዊጂት ላይ እንዳስገባናቸው አይነቶች እዚህም ጋር አሉ። እነሱን እናያለን። እንደገና ደግሞ እዚህ ጋር ያው ከስር እነኚህ ፉተር ጋር ስላሉት አባውት አስ የሚል ሴክሽን አለ። እዚህ ጋር ሎጎ አለ። እንደገና እዚህ ጋር ሶሻል አይከኖች አሉ። እዚህ ከስር ደግሞ እንደገና ሃይፐር ሊንኮች አሉ ወይም ሊንኮች አሉ። ስለዚህ ስለነሱ ነው የምናየው ማለት ነው። እና ከላይኛው ስንጀምር እዚህ ጋር ያሉትን መቀየር ብንፈልግ በቀላሉ እዚህኛው ላይ እንደተለመደው ወደ ሌያውታችን እንሄዳለን። ከዚህ በፊት ያደረግነው አለ እዚህ ኮንታክት አስ ምናምን የሚሉትን እዚህ ስሮች አስገብተናቸው ነበረ ሰሜኑ አድርገን እዚህ ጋር እንደዚህ ቦታ የሚሞላብን ከሆነ በቀላሉ ከዚህ ጋር አንስተን እዚህ ጋር ማምጣት እንችላለን። እዚህም ላይ ቢሆን ያው ለዩዘሩ ይታያሉ። ስለዚህ ዛሬ ማሳያችሁ እንደ ምሳሌ እዚህ ጋር ያሉትን ወደዚህ ወስጄ ነው ማለት ነው። ስለዚህ መጀመሪያ ምን እናደርጋለን? እዚህ ላይ ሌያውታችን ላይ ስንሄድ ይኸው እዚህ ጋር ቶፕ ባር ሜኑ ይልና ሊንክ ሊስት ይላል። እሱ ነው ክሊክ የምናደርገው ሊንኮችን ሊስት ያደርግልናል ማለት ነው። ስለዚህ እዚች ጋር እንደምታዩት ቅድም እንዳያችሁት ይኸው አባውት አስ እና ኮንታክት አስ የሚሉት ናቸው ያሉት ይኸው እነኚህ ማለት ነው። እና ሆም የሚለው አለ መጀመሪያ ላይ ይኸው ሆም የሚለው አለ። ስለዚህ እዚህ ጋር ብንጨምራቸው እዚች ጋር እንደዚህ ቦታ ከሚይዙ ይሄም እዚህ ውስጥ ከሚገባ ተርም ኤንድ ኮንዲሽን የሚሉትን እና ፕራይቬሲ ኤንድ ፖሊሲ የሚሉትን እዚህ ውስጥ ለምን አናስገባቸውም? ስለዚህ ልክ ሌላም ቦታ ሊንክ እንደምታስገቡት እዚህም ላይ ሊንክ ስታስገቡ ይኸው አድ ኒው አይተም ብላችሁ ሊንኩን እና ስሙን ብቻ መናገር ነው ማለት ነው። ስለዚህ እዚህ ጋር የተርም ኤንድ ኮንዲሽን ሊንክ ራይት ክሊክ አድርጌ ኮፒ አድርጌ እዚህ አምጥቼ ፔስት አደርገዋለሁ። ከዛ እዚህ ጋር ተርምስ ኤንድ ኮንዲሽንስ ብዬ ጽፌ ሴቭ አደርገዋለሁ ማለት ነው። ቀጣዩን ደግሞ እናድርገው ፕራይቬሲ ኤንድ ፖሊሲ የሚለውንም ኮፒ አድርገን ሊንኩን እዚህ መጥተን አድ ኒው ብለን ያው አንዳንድ ሰው ሊያውቀውም ይችላል እየተደገመ ነው ይሄ እንትኑ እየተደገመ ስለሆነ ማለት ከዚህ በፊት እንትን ብለን ነበር አይደል አይተን ነበር ሊንኮችን አድ እንዴት እንደምናደርግ። ያው አንዳንድ ሰው ላያዩ ይችላል ቶፕ ባሩ እንዴት ነው አድ ማድረገው ብሎ ሊያስብ ስለሚችል ነው። ስለዚህ በዚህ መልኩ ይኸው እንደዚህ እያደረግን አድ ማድረግ እንችላለን። ያው እንደተለመደ ወደ ላይ ማስጠጋት ከፈለግን በዚህ መልኩ ወደ ላይ አወጣሁት። ያው ከኮንታክት አስ በላይ ሆነ። ድጋሚ አሁንም ወደ ላይ አወጣሁት። ስለዚህ ከዚህ ሲቀጥል ከዚህም አንድ ስቴፕ እንዲቀድም እፈልጋለሁ። ስለዚህ አሁንም ወደ ላይ አንድ ስቴፕ እንዲቀድም ስለዚህ ሆም አለ ተርም ኤንድ ኮንዲሽን ፕራይቬሲ ፖሊሲ አለ ከዛ አባውት አስ ፔጅ ከዛ ኮንታክት አስ ፔጅ የሚለው አለ ማለት ነው። ስለዚህ ሴቭ ብለን እንወጣና እዚህ ጋር መጥተን ስናየው ከላይ ይጨመራሉ ማለት ነው። እዚህ ጋር ሁለት አዲስ ይጨመራል ማለት ነው። አጠቃላይ 5 በተኖች ይኖሩናል ማለት ነው። ስለዚህ ይኸው እዚህ ጋር እንደምታዩት ሆም አለ ተርም ኤንድ ኮንዲሽን ፕራይቬሲ ፖሊሲ አባውት አስ ኮንታክት አስ የሚለው አለ። ስለዚህ እዚህ ጋር እነኚህ ሁለቱን ብናነሳውም ችግር የለውም እዚህ ጋር ስላለ ያን ያህል ችግር አይሆንብንም ማለት ነው። ስለዚህ እናንሳቸው ከዛች ጋር እዚህ ሜኑ ላይ ቅድም ያለፈው ኮርስ ላይ ያስገባናቸው ናቸው ፔጆች ዲሊት አደርገዋለሁ። ይሄንንም ዲሊት አደርገዋለሁ። አባውት አስ የሚለውም እዚህ ስር አባውት አስ እና ኮንታክት አስንም ማንሳት እንችላለን ከላይ ስላሉ እዚህ ጋር ስላሉ ይሄው እዚህ ጋር ስላሉ ግን ያው ይቀመጡ ለጊዜው ምንም ስለማያስቸግሩን እያስቸገሩን ስላልሆነ አሁን እንደ ቅድሙ ሰብ ሜኑ ሳይሆን ለብቻው ይሆናል ማለት ነው። ኮንታክት አስ ከሚለው ሲቀጥል ይሆናል ማለት ነው። ይሁን አንደርስኮር እንደምታዩት አንስቻታለሁ እና ያው የምደጋግመው ይበልጥ ብዙ ጊዜ ደጋግመን ስንሰራበት ትረዱታላችሁ ብዬ ነው። እና አንዴ አይታችሁት አልገባንም ምናምን ብላችሁ እንዳትተዉት ነው።
ስለዚህ ደጋግማችሁ ስትሰሩት ምናምን ያልገባችሁም ነገር ካለ እንዳልኳችሁ ቴሌግራም ግሩፕ አለ ወይም ኮመንት ላይ መጠየቅ ይቻላል። ስለዚህ ጨርሻለሁ። እኔ ሴቭ ልበለው። ሴቭ ብዬ ስወጣ አሁን አንስቻቸዋለሁ ከዚህ ጋር ይኸው እንደመጀመሪያው ተመለሰ። ወደዚህ መጥተዋል ማለት ነው። እዚህ ጋር አሉ። ስለዚህ ከዚህ ጋር አንስተናቸዋል እና እዚች ጋር እንዳልኳችሁ ስለ ዊጂት ስናወራ እንዳየነው እዚች ጋር ሶሻል አይኮኖችን አድ ማድረግ ስንፈልግ ያው እዚች ጋር ከዚህ በፊት እንዳየነው ማድረግ እንችላለን። እዚህ ጋር እነኚህን አድ ስናደርግ አይታችኋል አይደል? እንትን ስንል በእነኚህ መልኩ እዚህም ላይ አድ ማድረግ ይቻላል። እና ይሄኛው የቱ ጋር ነው ብትሉኝ ቶፕ ባር የሚል አለ። ቶፕ ሜኑ አሁን ኤዲት ያደረግነው ቶፕ ሜኑ ነው። ቅድም ሊንኩ እንትኖቹን ፕራይቬሲ ፖሊሲ እና ተርም ኤንድ ኮንዲሽኖችን ያስገባንበት ቶፕ ባር ሜኑ ነው። ስለዚህ አሁን እኛ ኤዲት ማድረግ የምንፈልገው አይከኖችን ነው። ሶሻል አይከኖች አሉ። እዚች ጋር ቶፕ ሜኑ ቶፕ ባር አይከንስ ይላል። ስለዚህ እሱን ክሊክ አድርጌ ከዚህ በፊት እንዳልኳችሁ ለምሳሌ ቴሌግራም መጨረሻ ላይ መጨመር ብፈልግ እዚች ጋር የቴሌግራም ሊንኬን የቴሌግራም ሊንኩን እንደዚህ ያስገባና እዚች ጋር ግን ከዚህ በፊት እንዳየነው የቴሌግራሙን አይከን እንዲያገኘው እዚች ጋር ቴሌግራም ብዬ መጻፍ አለብኝ በትክክለኛ ስፔሊንግ። ከዛ ሴቭ እለዋለሁ። ቴሌግራም ይሁን እንደምታዩት መጨረሻ ተጨምሯል። ሴቭ ብዬ ስወጣውን መጨረሻ ላይ ከነ አይከኑ ቴሌግራምን ያመጣል ማለት ነው። አያችሁት? ይኸው እዚህ ጋር እንዳያችሁት ቴሌግራም የሚለውን አይከን አምጥቷል ማለት ነው። እና በዚህ መልኩ ሪሙቭ ማድረግ የምትፈልጉትም ካለ ያው እዚሁ ጋር ዲሊት ምልክት ትራሽ ምልክት አለች። እሷን ክሊክ እያደረጋችሁ መደለት፣ ወደ ታች ዝቅ ማድረግ ስትፈልጉ ዝቅ፣ በዚህ ከፍ ማድረግ ስትፈልጉ ከፍ እያደረጋችሁ እዚህ ጋር ሶርት የሚያደርግበትን መንገድ መቆጣጠር ትችላላችሁ። ስለዚህ ቶፕ ባር እንደዚህ ነው ማለት ነው። እና ሌላ የቀረን ስለ ፉተር ላይ ስላሉት ነው። ፉተር ላይ ስላሉትም ልክ እንደዚሁ ነው። ፎሎ አስ የሚለው አለ። ይኸው እዚህ ጋር አባውት ሴክሽን ምናምን ፉተር አድስ ምናምን ይላል። አባውት ሴክሽን የሚለው ይሄኛው ነው። አባውት ሴክሽን እያለ ነው ያለው። ስለዚህኛው ነው እያወራ ያለው። ይኸው እዚህ ጋር አባውት አስ የሚል አለ። ይሄ ሙሉ አንድ ሴክሽን ነው። ከዚህ ጀምሮ እስከ ከፎቶ ጭምር አንድ ሴክሽን ነው። ስለዚህ ፎቶውን ለምሳሌ እንቀይረው። ይሄ አሁን የበፊቱን ፎቶ ነው እየተጠቀመ ያለው። አባውት አስ የሚለው ደግሞ እዚህ ጋር ደሚ ቴክስት መሰለኝ የሚባለው። ይኸው ደሚ ቴክስት ይላል። እዚህ ጋር ደሚ ቴክስት ነው ያስቀመጠልን ወይም ሳምፕል ቴክስት ነው ያስቀመጠው። ዝም ብሎ የራሳችንን እንዴት እንቀይራለን የሚለውን እዚህ ጋር ተመልሰን ዳሽቦርዳችን ላይ ወደ መጨረሻ ላይ ሌአውት ላይ ነው ያለነው። ያው እዚህ ጋር እንደምታዩት ወደ መጨረሻ ላይ አባውት ሴክሽን የምትለው ላይ ይኸው አባውት አስ የሚል አለ። እሱን ክሊክ አንዴ ሳደርገው እዚህ ጋር ይኸው እንትኖችን ፎቶውን ምናምን ያመጣልኛል ማለት ነው። ፎቶ ይኸውና። ስለዚህ ልቀይረው እና ቅድም ደሚ ቴክስት ያልኳችሁ ደግሞ ይሄ ነው የጽፎት የነበረው ማለት ነው። ፎቶውን ከመቀየር እንጀምር። አፕሎድ ኢሜጅ ፍሮም ኮምፒውተር ለውና ቹዝ ፋይል እለዋለሁ እዚች ጋር። ከዛ ይኸው እዚች ጋር ከዚህ በፊት የሰራሁት ይሄኛው ነው። ለሎጎ ጋር የተጠቀምነው ከላይ የተጠቀምነው ማለት ነው። ስለዚህ ይሄንን ክሊክ አደርግና ኦፕን እለዋለሁ ማለት ነው። ስለዚህ ይሄንን ይኸው አዳርጎታል እዚች ጋር እንደምታዩት። አሁን ሴቭ ልበለው። እንትኑን አልቀየርኩትም፣ ቴክስቱን አልቀየርኩትም፣ ፎቶውን ብቻ ነው እና ሴቭ ልበለው። አሁን እዚች ጋር መጣችሁ ሪፍሬሽ ብታደርጉት ፎቶ ተቀይሮ እናገኘዋለን ማለት ነው። አያችሁት? ፎቶ ተቀየረ። ይሄኛው ሎጎ እንትናችን ተቀየረ ማለት ነው። ስለዚህ ቴክስቱን ደግሞ እንቀይረው። አባውት አስ ከሚለው ስር ያለውን ቴክስት ቅድም እንዳያችሁት እዚሁ ጋር ነው ያለው። ከላይ ገና ስንጀምር ነው ያለው። ይኸው እዚች ጋር ይሄንን ሙሉ አጥፍተን ስለኛ እንጻፈው። እና ያው እንደዚህ ብለን የሆነ መጻፍ የምንፈልገውን ነገር አሳጥረን ስለ ዌብሳይታችን ይሄ ዌብሳይት እንደዚህ ነው ብለን በዚህ መልኩ መጻፍ እንችላለን። ያው እኔ ለምሳሌ እንዲሆን ዝም ብዬ ይሄንን ጽፌያለሁ። ከዛ ሴቭ እለዋለሁ። ሴቭ ብዬ ወጥቼ አሁን ሪፍሬሽ አድርገው እዚች ጋር እንደምታዩት ይሄ ተቀየረ ማለት ነው። ይሄ ሆኗል።
እና ይኸው እዚህ ጋር እነኚህን እንደምታዩቸው መቀየር የምትፈልጉ ከሆነ ይሄንንም ቴሌግራም አንድ አባ ልጨምርና ላሳያችሁ። እዚህ ጋር ያሉት እንትኖችን እዚሁ ጋር መለስና ይኸው ፎሎ አስ የሚለው ነው። ከዚህ ጎን አቀማመጡ ራሱ እንደምታዩት አባውት ሴክሽን ይልና አባውት ሴክሽን ብሎ ይሄውና አባውት ሴክሽን ከጎኑ ደግሞ እነኚህ ሊንኮች አሉ። እዚህም ላይ እንደምታዩት ከጎኑ አሉ። እና ሌላ መናገር የምፈልገው ይሄ አቀማመጥ እኔ እንደተጠቀምኩት ቲም ነው። እኔ የተጠቀምኩት ቲም እንደዚህ ነው አቀማመጡ። እናንተ ሌላ ቲም ስትጠቀሙ አቀማመጡ ሊቀየር ይችላል። አቀማመጡ ወይም እዚህ ጋር አነጋገሩ ምናምን ሊቀየር ይችላል። ግን ምንም የሚለየው ነገር የለም ከሌሎቹ ብዙ የሚለዩበት ነገር የለም ማለት ነው። በዚህ መልኩ ሁሉንም ባሉበት ማግኘት ትችላላችሁ። ያን ያህል አይከብድም። ስለዚህ ፎሎ አስ የሚለው ላይ ለምሳሌ አንድ አባ ልጨምር። እሺ ቅዲያው ቅድም እንዳልኳችሁ ይሄም ቀላል ነው። የቴሌግራም ቻናሉን ሊንክ ከዛ እዚች ጋር ቴሌግራም ብለን ሊንኩን እንዲያገኙ ሴቭ እንለዋለን። ሊንኩን ካስቀመጥን በኋላ ከዛ ሴቭ ብዬ ድጋሚ እወጣለሁ። ሪፍሬሽ አደርገው መጨረሻ ላይ ይኸው እንደምታዩት የቴሌግራም አይከን እና ከእንትኑ መጥቷል ማለት ነው። ይሄን ብነካው ወደ ቴሌግራም ይወስደኛል ማለት ነው። ልክ ከላይ ጋር አድ እንዳደረግ ነው ይኸው እንደምታዩት ወደ ቴሌግራም እንትኑ ወሰደኝ ማለት ነው። ስለዚህ እነኚህ ቀሩን ከስር ያሉት እንትኖቹ እነኚህ በተኖች እነኚህም ቀላል ነው። በእርግጠኝነት ቅድም ካሳያችሁ ከሁለቱ ስር እናገኘዋለን። ይሄንን ይኸው እንደምታዩት ፉተር ሜኑ ብሎ ከዚህ ስር ተቀምጧል። ቀላል ነው። ይሄንንም እንደዚህ ክሊክ አድርገን ኤዲት ማድረግ የምንፈልገው ነገር ካለ ኤዲት እናደርጋለን። እዚህ ጋር መጨመር የምንፈልገው ለምሳሌ አርቲኤል ቨርዥን ምናምን የምትለዋል ይቺም ማለት ነው። ሪሙቭ ላድርጋት እኔ አሁን አልፈልገውም። ሪሙቭ አድርገዋለሁ። ሴቭ ብለው ከዚህ በፊት ሊንኮች ስንጨምር እንደነበረው እዚህም ጋር ሁሉም የሊንኩን አጠቃቀም አንድ ነው። ስለዚህ በዚህ መልኩ ሊንክ ተጨመረ ማለት ነው። ቀነስን ማለት ነው። ሊንክ መጨመር ስንፈልግም ከላይ ሜኑ ላይ ቶፕ ባር ላይ እና ሌሎችን ቦታዎች ላይ ስንጨምር እንደነበረው በዚህ መልኩ መጨመር መቀነስ ይቻላል እነኚህም ቦታዎች ላይ ማለት ነው። ስለዚህ በቀጣይ ኮንታክት ፎርም እንዴት ነው የምንሰራው የሚለውን አሳያችኋለሁ። ኮንታክት አስ ፔጅ ሰርተን እዛ ላይ ደግሞ ኮንታክት ፎርማችንን እንዴት እናስቀምጣለን። ሰዎች በቀላሉ የሆነ ነገር ጽፈው ሴንድ ሲሉት ወደኛ ኢሜል እንዲገባ ማለት ነው። ስለዚህ በዚህ መልኩ የዛሬው ቪዲዮ ያልቃል ማለት ነው። እና እንዳልኳችሁ ጥያቄ ምናምን ካለ አስተያየትም ካለ ኮመንት፣ ጥያቄ ካለ በተለይ እንዳልኳችሁ የቴሌግራም ግሩፕ አለ እዛ ላይ ጆይን ብታደርጉ አሪፍ ነው። ስለዚህ በቀጣይ ቪዲዮ እንገናኛለን ማለት ነው።